ناستي انا ልጅ ناستي አቤት ጋሽ ባልቻ ፈለጉኝ ተመጀም አደብቀኝም ተነግረኛል ናስ አረ በቃ በእናሽ እንግባባ እኔ በቃ የብቻኝን ምሩ አስጠልቶኝ ነው ልጅ እንዴ ቁራን ተደሙስ እንደው ደሞዝ 30 ሺህ ብር እንዴ እኔ እኮ በቀን እኮ የምትሰጠኝ 25 ሺህ ብር እኮ ነው 25 ሺህ ብር እነሱን ጨምረን እንደ 30 ሺህ ብር ደርኩ በቃ የኔ ሳካተኝ አልቻልኩም ነይ መጎዳት ሽናል ካሪያ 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 كاريا أني سألت شالو أمتو من مولون؟ آه مولون؟ آه مولون لسه؟ آه أني وأنا بيجي أني أزورنو مولون لأن تمشي طلعت يا ما مشينيم هوه اللي بطلع كاريا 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 أني سيا إيزتيا أني سيا إيزتيا تاو إلف تاو إلف تكش عند جند صوتك تاو أكيد مدنو مدنو يجود مدنو شو؟ እንዴ ናን ነገ የምትገለጸው በሱ ነው እንዴ በዛ ዶክተሮቹ ጋር ቋጥ ለሚላጭ እና ሸብ ላረግና አዝም የኔ ነው ዶክተሮቹ ነው ናስቲ የኔ ልጅ ናስቲ አቤት ጋሽ ባልቻ ፈለጉኝ ተመቸም አደብቀኝም ትነግረኛለ ናስቲ ምን ለማለት ፈልገው ነው እኔ ወረኛ ነኝ እንዴ አረ እኔ እንደዛ ማለት ፈልጌ አይደለም أنت قلت شلو هنك نو أني نكوان قلت نيني بس سونة نو قوين يملو أني أكبر على الكبر موي أني لك سوال درس موي دير سومي كبر على لو يسافر سوال لك سوت ليهو جتن ببلوار لين دي عند ذا جمك أرجو كبرون يا سامر اللوت عند تاري أسوي كك أكبر أبو هلا ما تو نفسي ما راي بلام عند ذا بري أرجع እርሶ አዛኖት በሱ ጉዳይ እንኳን አዛኖት አዛ አለቦት እርሶ አዛ አለቦት ማን ነው አዛ እንዴ ሰው ያሉት እኛ ራብተኛ ነን ወይ እኛ ምግብ አጣን ወይ ነፍስ ይማር ነው እንጂ ባሬ ስላራዱ ነው እንዴ እርሶ አይ አዛ አለቦት የምር እርሶ እኮ ቀብረው ወደ ቤት ነው የሚገቡት ነፍስ ይማር ብለው እንኳን ንፍሮም ውሃም ይቀመሳል አይደል እንዴ አሃ ነገሩ እንዲያ ነው በል እንግዲህ እየዞርኩ ይቅርታ ጠይቃለሁ እኔ A few moments later. ማነሽ አሰለፍ በርከ በርከ ንፍሮና ሲዙኝ እንጂ ንፍሮ እኮ አልያስኩም እንጂ እንጀራ ራስ የሚሰጥ አይደለም እንዴ ነፍሲ ማር ነው የተዘጋጀው አይደል እንዴ ነፍሲ ማር ማለት እኮ አለብን እንዴ ምን ሆናችሁ ነው እንዴ ጋሽ ባልቻ ተረጋጉ እንጂ ምንድነው አሁንም እኮ አዛ ያረጉን ነው ያምር እንዴ ባንዴ እንዴ ምንድነው ለውጥ ነው ነውጥ ነው እንዴ ጋሽ ባልቻ calm down calm down እንዴ እንዴ ባንዴ ልውጥ አይባልም እንዴ ረጄዱ How you doing, bro? I'm good. Let's go, looking great. Min malatu, bro? You didn't know our style. Ismalab, Alold, Allah Wahad. Min malatu, no? Lefat halu, lije? Yiftu. Ale MBC 4, MBC 2, MBC Max. Min malatu, bhaiya? Aspet azul. Prophet Mr. Dismiss. Min malatu, no? Nabi Dam Sash bhiye halu. So let's go to the club sandwich. Min malatu, no? Club iran anka buto? Let's go. أرى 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 እግዚአብሔር አክብርልኝ እንደውም እንዳታስገባኝ እኔ ባላስገባኝ ይያልኩ ቅርዛት እንዲ እንደ ኤል እየተሳብኩ ነው የመጣሁት ጀመረ እንዳታስገባኝ አላስገባም ስላልክም እግዚአብሔር አክብርልኝ ውለታውትን እንግዲህ አድጌ እከፍሎታለሁ እግዚአብሔር አክብርልኝ በጣም ነው ማመሰግነው እንደ ነገም በዚህ ሰዓት ነው መጣው አላስገባም ይመሉኝ ፋ ፈሽ ይያልኩኝ እመለሳለሁ እግዚአብሔር አክብርልኝ አመሰግናለሁ ናገባ አሁን ይኸውልህ አንተን ካልኩ በኋላ ናገባ መጥለኝ ኤም ብላሽ አልገባ አጫሽ እንዴት ነው እንዴት ነው አጫሽ ሚስት የምታገባው ቆይ እንዴት ሰው አጫሽ ሚስት ያገባል ቆይ እንዴት ሆኖ አይሆንም እኮ በቃ አጫሽ አስበዋል እንዴ እንዴት ነው አጫሽ ሆኖ አንተ ትዳር ውስጥ ለትዳር የምታስባት ቆይ ኧረ አይሆንም እንዴ አስበዋል ልጅ ለኳሽ እሱ አጫሽ ምናምን ሲሆኑ አይሆንም በቃ አዎ ትቅርብ እንዴ በሞላ ሲት ደግሞ
ጫጫሽ ልታገባ ነው? አራ ትቅርብ እንዴ? በቃ ትቅርብ ባልኩኝ ትቅርብ በቃ። ሆ ጉደኛ ነው እንዴ? ሷጫሽ ያገባል አጫሽ ያገባል እንዴ? ላይተር የት ሄደ? ዛሬ ጨብሴልኝ ማለት ነው? አባዬ ጭኝ ታወቃት። ሰላም ሰላም። ሜሮን ትባላለች። እስቲ ጋሽ ስለ ልጆች ትንሽዬ ንገሩ። ስለኔ ሊሳስብ እንባሉ የሚቀድመኝ የቤቱን ካርታ ይዞ ቁማር ሲጫወት ተበል። ይኸው በቤት ኪራይ አንከራተተኝ። ምን ቁማርተኛ ነህ እንዴ? አባዬ ተጫዋች ሆነሃል። እሱን የሚገርምሽ የሰፈሩን ሰው ማጅራት እየመጣ በየቀኑ ሰው ሞታ እንደመጣብኝ እስር ቤቱማ ቤቱ ባይ እኔ ራሱ ዋስ እየተባለ መጣ ራሱ ስልችት ብሎኝ። እሺ እንዴ አባ የእውነት ተናገር እንጂ እኔ እንደዚህ እንዳልሆንክ ታውቃለህ። ይቀጥሉ ጋሽ። እንዲሁም ሱሰኛ፣ አጫሽ፣ ቃሚ፣ ጠጪ። አረ አባዬ ከሚስቴ እያጣላኸኝ ነው። የተናገርኩት እንግዲህ እውነታውን ነው። ይኸው እንደውም እናቴ ስለኔ በደንብ ታውቃለች። እኔ ማውቀው በየቀኑ የተለያዩ ሴቶች እዚህ ቤት ይዘህ እንደምትመጣ ነው። እንደውም ከአንዷ ሁላ ልጅ አለው። ጭራሽ ታደርግብኛለህ? አይደለም እኮ ይኸው እንዳትከተለኝ። ወይ ግቢለት። የት አባቷ ሰራ ነው ያላት። ልጅ ወዳው ቢሆን እኮ ጥሩ ነው። ገንዘቡን ፈልጋ እኮ ነው የቀረበችው። አታምርምሽ ነው እንዴ? እናት እርጅኝ እርጅኝ። ወይ አባት አባት ትንፋሽ ስቶ እንዴ? አንቺ ለኔ ስጭኝና ባይሆን እኔ ለሱ ሰጠዋለሁ። ለራሴው ስጭኝ፣ ለራሴው ስጭኝ። ነባ ግን በሰላም ነው? ጤነኛ ነው? ሰላም ስለው እንደዚህ እጁን አጎናጭፎ ገፍትሎኝ አቦይድ ከዚህ ምናምን ያለኝ። ተው እባክህ እሱን አትፍረድበት። ያልቀለበውን ውሻ ያሸንፋል ብሎ የጀርመን ውሻ ሲይዘው ሙልጭ አድርገው ተበልጦ እኮ ነው። ሰው እንዴት አንድ ቀን እንኳን እንካ ዋጠጣ ላለውን ውሻ ተማምኖ ብረት ይዛል? ያረኔ ወዴ የሱስ ባሴ። እና እኔ ይመለከተኛል እንዴ? እኔ ዳቦ ቤት ሂጂ ዳቦ አለቀ ሲባል ተመናጭቄ አውቃለሁ ሰው ላይ እንዴ? ችግርን በውስጥ ያዛልከ ነው። እሺ ሰላም ነው ብለ ከዛ ሄደ ደግሞ መናደድ። አረማ የሚበላ ምንሽ ነው? ራብ ልሞት። አረ ፊትህን ውሃ አስነካ። እንደው ከእንቅልፍ እንደተነሳ ምግብ እንደው ሌሊት ምንድን ነው የምትሰራው? ስታርስ ነው ወርጉ ምንድን ነህ? እንደው ምንድን ነህ ባጌሽን የሚበላ ስጭኝ። እኔ ምንም አልፈለም የሚበላ ስጭኝ። እራስ አቅርበ ይዳበላ እንዲ እንደው እርቆ ነው ኩሽናው? ኩሽናው እርቆ ነው እንደው እዚች ቤት አንድ ቀን የሌለው ግለት ምን እንደምትሆን እንደው ባይ እኔ ሌለው ቀንማ ቤቱ እንደው ቁጭ ትላለኩ። ወጡ እንጀራው ፊት ለፊት ቁጭ ብለው ቁጭ እኔ ነው የምጠብቀው። እንደው በረሀብ ትሞታለህ። ተይ ተይ እንዲሁም ራሴ አቅርቤ ይመላሉ። እሺ ጉዱ እንደ ሴት ኩሽና ኩሽናውን ነው በቃ። ምንድን ነው እዚህ የምትሰራው? ምን አቅርብ እንጂ ብላ ብላ። አረ ብላ ብላ ጨምር። ለምን ሙሉ ሞሰቡን ለምን አገለብጠውም? ለምን እንደዚህ ይሻላል? ሞሰቡ ላይ ድስቱን ገልብጠው አይሻልም? ሌላ ሰው ይብላ ነው እንዴ? ቆይ ሌላ ሰው ይብላ ነው እንዴ? ምንድን ትፋው ትፋው ነው የጎረሱ። ሄ በያ ለምን ረመታት? በያ ምን አገባ? በያ ምን አይላል እንዴ? አንተን ራሱ እንዳላራግፍ ካሁን በኋላ እጃችሁን እንዳታነሱባት በያ። አባ አቤ። እስቲ ዝናቡን ይኸው ይኸው። ዝናቡ ሲያቆም ምን ይባላል? አባራ አባራ። የአያትስ ግን አቡራ ነው? አቡራ። ሰው የለም እዚህ ጉባኤ። እጅን ከፍ አድርግ። ዝናቡ ሲቆም ምንድን ነው የሚባለው? አባራ። አትናገሩ? አባራ። አበራ ነው አይደል? አዎ። አባራ ወይም አበራ አይደለም? አዎ። ዛሬ ማለዳ ብር የሰጠ ሰው አለ? አባራ። አዎ። ምን አለ አንድ ሰው ሰለው አሜን ያለ? አሜን። አፍ ረጅም ሰዓት ምን ልትይዝ ትችላለህ?
ጫት ጫት 50 ሰዎች ምን ሊሉ ይችላሉ ነው ጎበዝ ሚኪ አንተ ተቃማይቃም አሳውን ተዛሬን ያወቁት ትይል ግን ጥያቄው